እግዚአብሔር ይመስገን ደህና አደርደምር ሰላም ነው አለን ይመስገን ሰላም ነው መጣ ዛሬ አዎ መጥቻለሁ በተነጋገርነው መሰረት መጥቻለሁ እሺ እኛም ያው እየሰራን ነው እሺ እንግዲህ በጣም ጥሩ ዛሬ ያው በተነጋገርነው መሰረት ስለ ካሮት አዘራር ዘዴዎችና የካሮትን አጠቃላይ ያመረረስ ዘዴ ለመነጋገር ዛሬ መጥቻለሁ በዚያ በተነጋገርነው መሰረት ስለ ካሮት አዘራር ከመጀመሪያው ጀምረ እስከ መጨረሻው ድረስ እንድትነግረኝ እና ልምድህ ለሌሎች አርሶ አደሮች እንድታካፍል እድሉን እሰጣለሁ አዎ እንግዲህ አሁን ለጠየቀኝ ጠየቃ ለዚህ መስኖ ስራ ሙሉ በሙሉ ለማስተማሪያነት ያገኘው ነገር ፍቃደኛ ሆኜ ተገኝቻለሁ ፍቃደኛ ነኝ አዎ ፍቃደኝነቴም ካሁን በፊት በብተናና ዝም ብሎ በማጥለቅለቅ መስኖዎች ስለሚሰሩ ያጎጂ ነገር ሆኖ ስለተገኘ በአሁን ሰዓት በመስመርና በቦይ ስለሚጠጣ በመስመር ያለው ምርታማነት የበለጠ ሆኖ ስላገኘኑ አሁን በፊት በብተና የሚዘራው ልማት ምርት ስለሌለው ያን ስላየን ባሁን በመስመርና በቦይ ልናጠጣ ይሄንን እየሰራን እንገኛለን ስለዚህ አሁን በዛሬ አሁን ለት ልምዴን ለማሳየት በተዘጋጀውበት ሁኔታ ከማሳ ዝግጅት ይጀምራል ማሳ ዝግጅት ከማሳው ለካሮት የሚሆነው መሬት ምን አይነት ነው የሚለውን ጀምርና ጥቁር አፈር መረሬ በጣም ጭንጫነት የሌለው መሆን አለበት አሁን እኔ የኔ ይሄ መሬቴ አወልሴ ነው ለካሮት ውሃ ይቀበላል ይሄን መርጫለሁ ከመረጥኩ በኋላ ወደ ማሳ ዝግጅት ገባለሁ ለማሳ ዝግጅት ከማሳው መርጫለሁ ማሳውን ተመረጥኩ ስለመረጥኩ አሁን የቦይ ዝግጅት እና የማሳ ዝግጅት ይደረጋል ይሄን አድርጌያለሁ የማሳ ዝግጅት ላይ ማለት ነው አሁን ካሮት ላይ ነው ይወራን ያለነው ለካሮት ስንት ጊዜ መታረሳለበት አንተ ደግሞ ስንት ጊዜ ያርሳል መሬት ግን አዎ እኔ አሁን ማሳ ዝግጅት ላይ ነው ያለነው ለካሮት የሚታረሰው ከአራት እስከ 5 ጊዜ ይታረሳል ከ3 እስከ 4 እስከ 5 ጊዜ ይታረሳል ግን የኔ መሬት አሁን መህር ላይ ገብስ ዘርቸው ስለነበረ መሬቱ ይሄን ያህል ስላልሆነ 3 ጊዜ አርሻለሁ 3 ጊዜ አርሼ አሁን ወደ ዝግጅቱ ገብቼ ቦይየ ሰራሁ ነው ያለሁት ጀመረው አሁን የካሮት ማሳ ዝግጅቱ እዚ ላይ አልቋል ቦይየ ተዘጋጀ ስለሆነ አሁን የቀረው ማቴሪያሉን አሳያለሁ ዝግጅቱን አይታ እሺ አሁን የማሳ ዝግጅቱ ቃልቋል የማቴሪያሎቹንና የቦያ ወጣጡን እናሳያቸው ሲፈና ወሮቹን አውጣል መረሰሽዋን ነበር በዚ እሺ እንግዲህ ያው ግብአታችንን አቅርብ ያለው እንግዲህ የዘር ግብአታችን ያሁን እዚህ ጋር እንግዲህ ቀድም በገለጽ ነው ባየኑ እንትን ለአንድ ሄክታር 20 ጣሳ ወይም 5 ኪሎ ግራም ስለሚፈጅ 22 አንድ ሄክታር ያለው ይሄን ያህል ሲፈጅ የኔ አሁን ግማሽ ሄክታር ስለሆነ በኪሎ ግራም 2.5 ኪሎ ግራም ይፈጃል በጣሳ ደግሞ 10 ጣሳ ይፈጃል ብዬ ይሄን ዘር አዘጋጅቻለሁ ዝርያውስ ምን ይባላል የዝርያው አሁን ናንተስ ይባላል ዝርያው ምርጥ ዘር ባዘራር ዘዴው ስንዘራ የምንዘራው ልምዱ የሌለው ሰው ከዚች ጋራ አሸዋ ደቃቃ አሸዋ ቀይጦ እንደሚዘራ እና ልምድ የሌለው ሰው ሰፊ ልምድ ያለው ሰው ሰፊ ልምድ ያለው ሰው ባዶዋን እንደሚዘራ አሁን እኔ ለምሳሌ ብዙ ጊዜ በለረጅም ጊዜ ልምዱን ስለወሰኩ ባዶዋን ነው የምዘራት
በመስመር ነው የሚዘራው። ሌላው ግብአት አሁን ነው ዘሩን ጨርሰናል። ግብአት አሁን ማዳበሪያ ከዘር በኋላ ማዳበሪያ ነው። ማዳበሪያ ዳፕ ወይም ዲፒኤስ ነው። ያው አሁን እናዘጋጅቻለሁ። ለሄክታር የሚያስፈልገው መጠን ኤንፒኤስ ስንት ነው? ለሄክታር የሚያስፈልገው 1.75 ኪሎ ግራም። እሺ ያንተ መሬት አሁን 2 ጥማድ ነው። ለአንተ የሚያስፈልግህ የማዳበሪያ መጠን ምን ያክል ነው? ለየኒ አሁን የኒማ ግማሽ ሄክታር ነው። ለግማሽ ሄክታር የሚያስፈልገኝ ማዳበሪያ ግብአት 87.5 ኪሎ ግራም ያስፈልገኛል። ይሄን አዘጋጅቻለሁ። ሌላው ደግሞ የመደብ ስናወጣ የመደብ ማውጫችን ነው። መደብ ስናወጣ ያው 80 ሳንቲም ነው የሚሆነው። አንድ ክንድ ከአንድ ስንዝር ይሆናል። መደብ 80 ሳንቲሙን አውጥተናል። ቀጥሎ ሌላው ደግሞ መደብ መስመር እናወጣለን። መስመር ስናወጣ አንድ ስንዝር 20 ሳንቲም ርቀት እንዲኖረው በዚህ እየለካን መሃል ላይ እናሰምራለን። እና ይሄን ይመስላል። እሺ ጉላት፣ እንግዲህ እስካሁን ድረስ ያሉትን ለካሮት ዘር የሚያስፈልጉ ቃዎችና ማቴሪያሎችና ሳይተናል። እስቲ አሁን በቀጣይ ደግሞ በተግባር ካሮት እንዴት እንደሚዘራ እስቲ በአጠቃላይ የማዳበሪያውና የካሮቱን አዘራር ብናይ። እሺ አሁን እንግዲህ ያው ቦይ ማውጣት ነው እና እንቀጥላለን። እሺ እናላሳይ። ኑ ልጆች እሺ እንግዲህ ና እየሰራን አሁን ከዚህ በላይ ያለፍኑ አሁን አልፈን የመጣ ነው። ዘርቸው ሰርቼ ስለመጣ ነው አሁን እየሰራን እንትንበል። ስለዚህ አሁን መደብ አወጣጥ ላይ ነው ያለኑ። የመደብ ማውጫችን 80 ሳንቲም ማለት ይቺ ነች። ለክች ያስቀምጫታለሁ። ለመለኬ ነው እየለካው። ይሄም የምታየው አሁን በሞላ ሙሉ በሙሉ በዚች እየተለካ እንሰራለን። አሁን የሰራነው ነው። እሺ ሁለተኛው የቦይ ስፋት እና ጥልቀት ለክቼ ያስቀመጥኳት የመደቡ ርቀት 20 ሳንቲም መሆኑ። ስለዚህ 20 ሳንቲም ርቀት ይሄን ሊሆንም የቻለው መደቡ ለካሮቱ ወደ ስር ጥልቀት እንዲያመጣ ነው። የዚች ጥቅሟ የቦው 20 ሳንቲም ጥልቀትም ይሆናል። እና በመቀጠል በመስመሮች መስመሮቹ ያላቸው ስፋት በ20 ሳንቲም ይሆናል። የመስመሮቹ ርቀት እንደዚህ እየለካን እና ሰው ያስፈልገዋል። ይሄ እኔ ዘር እየዘራው ሲሄድ ልጆች አሉ። ልጆች አንዱ ማዳበሪያ ይዘራል፣ አንዱ እያሰመረ እየለካ ይሄዳል። እንደዚህ ማለት ነው። ነገር ግን የረሳሁት አሁን እዚህ ላይ ቦውን ስናወጣ ቦው የአስር ሜትሯን ዋገምት ሲወጣ ተዳፋቱ ውሃውን እንዳይሮጥ መሬቱን እንዳይሸረሽረው እና ወደዛም አልሄድም ወደዚህም አልሄድም እንዳይል በመጠነኛ በአምስት ሳንቲም ውሃ ተፋሰስ ታይቶ ወይም እንደ መሬቱ ሁኔታ አውጥቼ ነው የሰራሁት። የቦውን ስፋት ምን ያክል እንደሆነ በዚሁ ገልጸልን ብትይ። የቦው ስፋት አሁን እንግዲህ የአፈሩ አይነት ይለያያል። ያው የቦው ስፋትም 20 ሳንቲም እንደሚሆን እና በ20 ሳንቲም ድግር ነው ያወጣሁት። አጠቃላይ ሲ የዘር መጠን የሚያስፈልገው ለዚች መደብ ማለት ነው እና ለአንዷ መስመር የሚያስፈልጋትን የዘር መጠን የማዳበሪያ መጠን እየገለጽክልን እያሳየን ብትይ። እሺ የዚችን የዘር መጠን የምትፈጀውን ለመግለጽ እሷን ዘር አቀብለ። እቺ እንግዲህ አሁን ለዚህ መደብ ወይም
የቆርኬ ሃይላንድ ክዳን ነች ወይም የቆርኬ ኩያኔ በሰፈር ድርበብ ነች። በግራም 4 ግራም ነች ለዚች ለአንድ መደብ የምትፈጀው እና ለዚች ለአንዷ መስመር ደግሞ የምትፈጀው የመደቡን ገልጸናል። የዚችኛዋ 0.08 ግራም ትፈጃለች። በዚህ መሃል በዚህ እንትን ጥልቀቷ ዘሯ የምትዘራው 5 ሴንቲም ገባ ብላ እንደሆነ እንትንላለን። ከጠርዙ ማለት ነው። ከጠርዙ አው ትንሽ 5 ሴንቲም ገባ ብላ ትዘራለች። ማዳበሪያ በመሃል መስመሩ ላይ ይዘራል። አሁን ማዳበሪያ አንዱ ይሰራልኛል፣ አንዱ ልጅ እያሰመረልኝ ይሄዳል። ናስምርልኝ አሁን እኔ እየዘራው አሁን እየዘራው ሄዳለሁ። ማዳበሪያ ደግሞ አሁን አንደኛው ይዘራልኛ እየዘራ እየሸፈነልኝ ይሄዳል። ና ማዳበሪያ አሁን ማዳበሪያውም ለዚህ የምትፈጀው 140 ግራም ትፈጃለች። ለአንዷ መደብ ይሄን ትፈጃለች። ለአንዷ መስመር ደግሞ ግማሽ ቆርኪ ትፈጃለች። አዘራሩ እንግዲህ ያው እንደዚህ ቺኔ እንደዚህ ያፈሰስኩ ሄዳለሁ። ማዳበሪያ ደግሞ እየሸፈነልኝ ይሄዳል ልጁ እየዘራ። አሁን ማዳበሪያ ደግሞ የሚያስፈልገን ለመስመሯ ግማሽ ቆርኬ እስከሆነ ድረስ እጁ መጠኑን ስለማያውቀው አሁን ለአምስት መስመር ግማሽ ቆርኬ ስለሆነ አሁን እየለካው እሰጠዋለሁ። አሁን እጁ በሚችለው መጠን ለአምስት መስመር የሚሆነው 3 መስመር 4 መስመር 5 መስመር በዚህ አሁን የኔ እኔ እየዘራው ሲሄድ ልጁ ማዳበሪያዋን እየዘራ ይሄዳል በዚች መጠን። እሺ አሁን እንግዲህ ዘራችንን ቀጥለናል እየዘራን ያለ ነው። ማዳበሪያዋንም አሁን ያው በመሃሏ እኔ በአምስት ሳንቲም ርቀት ነው እየዘራ ያለሁት። ማዳበሪያ መሃል ለመሃል ማዳበሪያ እያለበስክና በስርዓቱ ያው ዘር እንግዲህ እኔ ልምዱ ስላለኝ ነው ያው ደመረው እና ቅድም የገለጽኩት አሸዋ የምትባለው ለዚህ ዘር እንዳይበዛ ነው። አዎ ማዳበሪያውንም ያው እየዘራ እያለበሰ እየመጣ ያለው አዘራራችን ልምድ ያላችሁ ነው። ብዙ ጊዜ ልምዱን ስለወሰድ ነው በጥራት እየዘራንና እንትን እያልን ነው ያለ ነው። አዎ ዘሩና ማዳበሪያው ያው መገናኘት እንደሌለበት ማዳበሪያውና ዘሩ ማዳበሪያው ዘሩን እንዳያቃጥለው ከዘር ጋራ መገናኘት እንደሌለበት ነው የሚሆነው። ሀያ ሳንቲሙ አሁን አንዴ ተለምዶ ልጅ ከለመደ በቃ ሀያ ሳንቲሙን አንዴ ግምቱን ካወቀው በቃ እየገመት መስራት ትችላለ። ልክ እንደ ዘሩ ማለት ነው። እንደ ዘሩ አዎ። አንዴ ከለካ ወዲያ በቃ ምንም ከለካ ወዲያ ከዚያ በኋላ ልምዱ ስለሚኖርህ ታውቀዋለህ። ልምድህን አንዴ እጅህ ስለሚለምድ በልምዱ በቃ እየሰራው ትሄዳለህ። አሁን ይሄ ላይ ማለት ነው
እየዘራችሁ በመስመር እየዘራችሁ ነው ያላችሁት። ይሄ የሚጠጣውም በቦይ ነው በፈሮ ማለት ነው። እና ይሄ ጠቀሜታው ምንድነው? በመስመር መዝራትና በፈሮ ማጠጣቱ ያለውን ጥቅም እያስረዳን በዚያው ብንሄድ። አዎ ይሄ እንግዲህ በቦይና በፈሮ መዝራት ወይም በመስመር መዝራቱ ጥቅሙ በብተና ከሚዘራው ላሰራርም ለውሃ ቁጠባም በጣም ጠቃሚነት ስላለው ነው በመስመር ምንዘራው። ሌላው ጠቀሜታው አሁን እቺኛው አመደብ ጨርሻለሁ። እዚህ አሁን የመስመር መዝራት ጠቀሜታው ኩትኳቶ ስንኮተኩት ለኩትኳቶ ለውሃ ጠጣጥና እንደገና ደግሞ ምርቱም በብተና ከሚዘራው በጣም ምርታማነት ስላለው ምርት ስለምናገኝበት ነው ይሄንን መርጠን በመስመር መዝራት የፈለግነው። በጣም ጥሩ። ይሄ እንግዲህ ምርታማ ነው ማለት ነው በመስመር መዝራትና ይሄ በቦይ ማጠጣቱ በጣም ምርታማ እንደሆነ ያረጋግጣችሁታል ማለት ነው? አዎ በጣም ብዙ ጊዜ ተለምዶ ሆኖ ወስደን ብዙ ጊዜ አይተነው ጥቅሙን ስላየነው በዚህ ነው የምንጠቀመው። አሁን ከውሃ ቁጠባ ጋር ያለው ነገር እንደዚህ ነው። አሁን ውሃን እንደፈለገ ለማስገባት ያለው ጠቀሜታ በቦይ ማጠጣቱ? አዎ ይሄ ቦይ በቦይ ማጠጣቱ ከማጥለቅለቅ በመስመርና በቦይ የሚጠጣው ከዚች ከንፈር አሁን ማለፍ የለበትም ውሃ በራሱ ጊዜ ስቦ እንትን እንደሚል ነው። እና አሁን በመስመር በቦይ የምናጠጣው ጥቅሙ አንደኛ ውሃ ይቆጥብልናል፣ ሁለተኛ ደግሞ ይችን የምንዘራትን ዘሯን አንሳፎ ይዞብን ወደ ሌላ ቦታ ይዞብን አይሄድም። እና ስለዚህ ይሄንን ስለጠቀመን በጣም ጠቀሜታውን አይተኑ በመስመርና በቦይ እያጠጣን እንገኛለን። በጣም ጥሩ ነው። በጣም ደስ የሚል ስራ ነው ይሄ ስራ። እንግዲህ ያው ምርታማነቱንም አንተ እስካሁን ድረስ እየሰራህ ያው አረጋግጠዋል ማለት ነው? አዎ። እንደገና ስደግምልህ አሁን እቺ ዘሯ በአምስት ሴንቲም ዝቅ ብላ በጥጋቷ እንደምትዘራ ነው። ማዳበሪያው ደግሞ ያው መሀል ለመሀል በመስመሩ ስትሬት እንደሚዘራና እንደሚሸፈን። ስንዘራ ደግሞ ያለብን ጥንቃቄ ዘሯን በምንዘራ ሰዓት ንፋስ ከሆነ በጣም ዝቅ ብለን በመስመሯ እንደምንዘራ፣ በችኮላ ዘርተን ደግሞ መስመር እንዳናልፍና መሬቱ እንዳይራቆት እና በትክክል ተጠንቅቀን መዝራት እንዳለብን፣ ሁለተኛው እንዳይበዛ ጥንቃቄ ማድረግ አለብን። አዎ ማዳበሪያም እንዳይበዛ እንዳያንስም፣ ያው መጠኑን አንድ ጊዜ ለክተን በዛው በዛችሁ በአለችሁ መጠን መዝራት እንዳለብን። እዚህ ከቦይ ጋር ያለውን ከፍታውን አሁን የተስተካከለ መሆን እንዳለበት ያን ነገር እና የቦው ላይም ቦው ያው አንዱ ጋር ጠባብ አንዱ ጋር ሰፊ እንዳይሆን በትክክል ቦው ራሱ እንዳይዛነፍ መሆን እንዳለበት ጥንቃቄ መኖር አለበት። የቦ ስፋትና ርቀቱም ጥልቀቱም እኩል እንዲሰራ መሆን አለበት። ያሁን ቦ ጥልቀቱ እኩል መሆኑ ያው ለምን ይደረግ? ጥልቀቱ እኩል መሆኑ ማለት ጥልቀቱ ውሃም አንደኛ ከፍታ ስለሚኖረው መደቡ የውሃ የመሳብና ካሮቱ ወደ መሬት የመውረድ ጸባይ ስላለው ወደ መሬት እንዲወርድልን በጣም ጥሩ ጥቅም አለው። የቦ የ20 ሳንቲም ርቀቱ በዚህ መልክ በጥሩ ስራ መጨረሰና መስራት አለብን። እንግዲህ አሁን ያው በዚህ መልክ ከዚህ በታች ያለውን በዚህ መልክ እየጨረስን በዚህ መልክ እየሰራን ከዚህ በታች ያለውን መጨረስ እንዳለብን ነው። እሺ እንግዲህ ጉሌ፣ እስካሁን ድረስ ያው የካሮትና አዘራር ከመጀመሪያው ጀምረ ከማሳ መረጣ ጀምረ እስከ አጠቃላይ የመዳበሪያ ዘሩን የዘሩን አዘራር ዘዴውን በመስመር መዝራት እንዴት እንደሆነ አሳይተናል።
እስቲ እንግዲህ አሁን በቀጣይ ሳይሆን ከዚህ በኋላ ዘርዘርታል መደብሪያ ዘርታል ከዚህ ወዲያ ስምታረገው ነገር ምንድነው? ከዚህ ቀጥለህ ማለት ነው። እሺ እንግዲህ አሁን ከዚህ በመቀጠል ይሄንን ያዘጋጀሁትን ማሳ ጨርሼ ዘሩን ቀጥዬ ጨርሳለሁ፣ ዘራለሁ። በመቀጠል ከዘራው በኋላ ያው ወደ ውሃ ማጠጣት ገባለሁ። ውሃ ይጠጣል። ውሃ በየስምንት ቀኑ መጠጣት እንዳለበት በየስምንት ቀኑ ይጠጣል። ከተዘራ ጀምሮ በየስምንት ቀኑ ይጠጣል። አዎ ከተዘራ ጀምሮ በየስምንት ቀኑ ይጠጣል። አጠጣጥ ዘዴውንም በዚያው እየገለጽከው ትሄድ። ያው ያጠጣጡ ዘዴ ያው ቀድምም ገልጬዋለሁ፣ አሁንም በቦይ እንደ የሚጠጣ መደቡ ላይ ዘሯን ይዞብን እንዳይሄድ ማጥለቅለቅ ከመደብ በላይ ከቦይ በላይ እንደማይወጣ አድርገን ነው የምናጠጣው። ካጠጣን ከውሃ ከጠጣ በኋላ መብቀል ከጀመረ በኋላ ወደ አረም እንደምንገባ አረም እንገባለን። አረምም ከሶስት እስከ አራት ጊዜ እንደሚታረም በመጨረሻም ኩትኳቶ አረም ካረምን በኋላ ቅጠሉ ከፋፋ በኋላ መብዛቱን ካየን በኋላ ማሳሳት እንዳለብን እንዳይበዛ ዘሩ መብዛቱን ካየን በኋላ ቅጠሉን አይተን ማሳሳት እንዳለብን ይሄንን ማወቅ አለብን። በመጨረሻ ያው የዚህን ተለምዶ የዚህን የኔን ስራ አይቶ ሰው እንደኔ እንዲሰራ በጣም ምርታማነት ስላለው ሰው ሰርቶ እንዲለወጥ እንደኔ እንደዚህ የዚህን ተለምዶ ወስዶ እንዲሰራ ሰው እፈልጋለሁ፣ ፍላጎቴ ነው። እሺ እንግዲህ በጣም ጥሩ ጉሌ፣ እስካሁን ድረስ ስለ ካሮት አዘራር ለሌሎች አርሶ አደሮች ያው ልምድህን አካፍለህናል። እስካሁን ጊዜህን ጉልበትህን መስዋዕት አድርገህ ለዚህ ስራ ያው ድጋፍ አድርገህ ለሌሎቹ ተሞክሮህን ስላስተላለፍክልን እጅግ አድርገን እናመሰግናለን። ስራህን ያው መቀጠል ትችላለህ። ሰላሙን እናመሰግናለን። እኛም እናመሰግናለን። እሺ እንግዲህ እስካሁን ድረስ ስትከታተሉ እንደቆያችሁት ያው የተለያዩ የካሮት ፓኬጅ የአዘራር ዘዴዎችን ስናይ ቆይተናል። እንግዲህ አርሶ አደር ጉሌ እንዳሳየን እነኚህም የካሮት አዘራር የትግበራ ነጥቦች የሚከተሉት ናቸው። የመጀመሪያው የማሳ መረጣ ነው። ማሳን ስንመርጥ ለካሮት ጥልቅ የሆነና ከከባድ ጥቁር አፈር ውጪና ከጭንጫማ አፈር ውጪ ሌላው አፈር ይሆነዋል። ሌላው የማሳ ዝግጅታችን ነው። ለካሮት ከሶስት እስከ አምስት ጊዜ ማዘጋጀት መቻል አለብን። ሌላው ነገር ምንድን ነው? ዘር ነው። የዘር መጠናችን ለካሮት የምንጠቀመውን ለሄክታር 5 ኪሎ ግራም እንጠቀማለን። ሌላው ደግሞ ዳፕ ስንጠቀም ያው ማዳበሪያ ጠቀማችን ላይ ዳፕ 175 ኪሎ ግራም ወይም 1.75 ኩንታል እንጠቀማለን። ዩሪያ እዚህ ላይ ለካሮት አንጠቀምም። ምክንያቱም ካሮት የሚያስፈልገው ስር ስለሆነ ቅጠሉ በጣም የሚያድግ ከሆነ ስሩ ጥራት አይኖረውም። ስለዚህ ዩሪያ አንጠቀምም እዚያ ላይ ማለት ነው። ሌሎች ነገሮች ስለ መደብ ዝግጅቱ ነው። መደብ ስናዘጋጅ ለካሮት የምናዘጋጀው መደብ ርዝመቱ 10 ሜትር መሆን መቻል አለበት። ይሄ ደግሞ እቺ የመደቧ ስፋቷ ደግሞ 80 ሴንቲሜትር መሆን መቻል አለበት። የቦው ጥልቀት ደግሞ 20 ሴንቲሜትር ስፋቱም 20 ሴንቲሜትር መሆን አለበት። እንግዲህ ከመስመር ስንዘራ በመስመር መካከል ያለው ርቀት 20 ሴንቲሜትር በ20 ሴንቲሜትር ጋፕ ሁሉንም እየጨረስን እንሄዳለን ማለት ነው። በመጨረሻም የውሃ ጠጣጣችን ነው። የውሃ ጠጣጣችን በቦይ ወይንም በፈሮ ማጠጣት መቻል አለብን። ይሄ በጣም ጠቃሚና ውሃ ቆጣቢ ዘዴ ነው። ያው በመጨረሻ እዚህ ላይ ማስተላለፍ የምፈልገው ምንድን ነው? ሁሉም አርሶ አደር ይህን የሰራነውን ስራ ካሮት ላይ ፓኬጆችን ተከትሎ እዚህ ላይ የተላለፉትን ተከትሎ ቢሰራ ውጤታማና ምርታማ መሆን ይችላልና ይህን ተግባራዊ ብታደርጉት የተሻለ ነው ብዬ መልእክቴን አስተላልፋለሁ። አመሰግናለሁ። Thank you.